ማንባብም አልቻልኩም። በጣም እንባዬ ነው የማጣው። እውነት በስደት ላይ ተንገላታ፣ ያ ሁሉ ለፍታ፣ ያ ሁሉ ሰርታ መጨረሻ ላይ ሌላ ሚስት ሲያገባ በጣም በጣም ያናዳል። እውነት ማንበብ ራሱ እየጠፋኝ ነው። እና ሀሳባችሁን እስከ መጨረሻ ሰምታችሁ ታች አስቀምጡለት። በጣም ታሳዝናለች እውነት። ሰላም አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና፣ ሁሉ ሰላም፣ ሁሉ መልካም? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። አሞቲዩብን እቺ ቪዲዮ ዛሬ ገና የምታ ሰብስክራይብ የምትለውን ገጫ በማድረግ ቤተሰብ ሆኑ። አርግታችሁ እስከ ዛሬ የምትከታተሉን ሁላችሁ አመሰግናችኋለሁ። እና ዛሬ በጣም ልቢ ነው የሚነካ በጣም አሳዛኝ ታሪክ ይዤላችሁ መጥቻለሁ። ወገናዊ የሆነ አስተያየታችሁን እታች አስቀምጡለት። የአንድ ልጅቷ ታሪኳ ነው፣ የህይወት ታሪኳ ነው ማለት ነው። ከዚህ ብዙ ልንማር እንችላለን፣ ብዙ ነገር ልንማር እንችላለን እኛ እና ብዙ ነገር ያስተምረናል። ለዛ እስከ መጨረሻ ተከታተሉ ይባካችሁ። እስከ መጨረሻ ሰምታችሁ ወገናዊ የሆነ ሀሳባችሁን እታች አስቀምጡለት። ልጅቷ ተወልጄ ያደግኩት ክፍለ ሀገር ነው፣ አሁን ግን የሚኖረው በሳውዝ አፍሪካ ነው። ክፍለ ሀገር ወደ አዲስ አበባ ሲመጣ ዘመድ ሊያስተምረኝ በሚል ሰበብ ነበር የመጣሁት። ነገር ግን ከዚያ ዘመዴ ጋር መስማማት አልቻልኩም። ማለትም ይሄ ዘመድ ተብዬው በጣም ሀብታም ነው። በዚህም ጸጉር ቤት ነበር ከፍሎ የሚያስተምረኝ። ታዲያ ሚስቱ መውለድ አትችልም ነበር። ለዛም ነው ለከስ እኔን ያሰበው እንደ ሁለተኛ ሚስት አድርጎ ቤት ገዝቶ ሊያኖረኝ ነበር። ያኔ ግን ይሄንን ነገር ህሊናዬ አልፈቀደልኝም ነበር። ምክንያቱም ከገዛ ዘመዴ ጋር እንዲህ አይነት አጸያፊ ነገር መፈጸም አልፈለግኩም። ስለዚህ ምንም ሳያስተኝ ተነስቼ ጠፋሁ። ኮራ አዲስ አበባ አካባቢ ቤት ተከራይቼ መኖር ጀመርኩ። እናም በዚህ ወቅት ነበር በታክሲ ሹፌር የሚተዳደረው ፍቅረኛዬ የተዋወቅኩት። እናም እኔ ተቀራርበን በፍቅር እየኖረን እስከ ተለያየንበት እለት ድረስ እሱ በጣም ጥሩ ሰው ነው። በቃ ምን ሊበላችሁ፣ በወቅቱ ለእኔ የተሰጠኝ ውድ ስጦታ እስኪመስለኝ ድረስ ነው የተሰማኝ። በአጋጣሚ ኮንዶሚኒየም ቤት ተመዝግበን ነበር። እጣው ሲደርሰን ቤቱን አከራይተን እኛ ግን ወደ ኮቴቤ መስመር አካባቢ ተከራይተን እንኖራለን። እንዲህ እያለን 3 ዓመታትን በአንድ ቤት ውስጥ አብረን መኖር ጀመርን። እሱ የታክሲ ሹፌር ነው። የታክሲ ሹፌር ሲሆን ደግሞ የሚታጠበትን ጊዜ አለ። አሰሪዎቹ እሱን ከስራ አሰናበቱት። ታዲያ በዚህ ወቅት በቤታችን የሚበላና የሚጠጣ ለማግኘት እየተቸገርን ፈተና ውስጥ ገባን። እኔ ለዚህ ፍቅረኛዬ ስል ብዙ መስዋዕትነት ከፍያለሁ። ጌጣጌጦችን ሽጫለሁ። ሰው ቤት ተመላልሼ ሆኜ በመስራት ለፍቅረኛዬ አቅሜ በፈቀደው ደፋ ቀና ለማለት ሞክሬያለሁ። በዚህ መሃል ግን አንድ ሀሳብ መጣልኝ። ለምን የሰው ሀገር ሄጄ አልሰራም? ለምን የሰው ሀገር ሄጄ ሰርቼ ትንሽ የሆነ ነገር አንይዝም? የሚልና ከሱ ጋር ተነጋገርን፣ ተግባባን። ተነስቼ ወደዚህ ሳውዝ አፍሪካ መጣሁ። በየቀኑ ይደውልለታለሁ። የወር ደሞዜ በወዲያ ነበር የሚልከው። እናም እኔ እየሰራው በሚልክበት ገንዘብ ችን እያሟላ ቤታችን ማሳመር ጀመረ። ይህኔ ወደ ሀገሬ መሄድ መናፈቅ ጀመርኩ። በጣም ጓጓው። እኔ እዚህ በስራ ጫና
እጅግ ተወጥሬ እየሰራሁ ነገር ግን ተስፋ አድርጌ የሚሰጡኝን ገንዘብ ተበድሬም ቢሆን ጨማምረን አንድ ታክሲ መግዛት አለብን። እስከ መቼ የሰው መኪና የሰውን ይይዛል እያልኩ እንደገና በየመሃሉ አንዳንድ የቤት እቃዎችን እያሟለ ግማሽ ግማሹን መሰብሰብ አለብን እያልኩ ገንዘብ ይልክለት ነበር። በሱ ምክንያት ከቤተሰቦቼ፣ ከዘመድ ዘመዶቼ፣ ከጓደኞቼ ሁሉ ተቆራርጫለሁ። እስካሁን ድረስ ይሄንን ሁሉ ሆኜለት እየኖርኩ ነበር። ወደ ሳውዝ አፍሪካ ከመጣሁ በኋላ ያሰብኩት ተሳክቶ ከሱ ጋር ህይወታችን አምሮና ተስተካክሎ የምንኖርበት ወቅት ነበር የሚናፍቀው። ለከስ እኔ ወደዚህ መጥቼ ሁለት ተመሳይ ሞላኝ ነው እሱ ሌላ ሴት የለመደው። አብረን ተከራይተን የምንኖርበት ቤት አከራዮች በጣም ጥሩ ሰዎች ናቸው። ሁለታችንም በጣም ይወዱናል። ታዲያ እነኚህ አከራዮች በመሃል ይደውሉልኛል፣ ቤት ሊቀይሩ እንደሆነ ነገሩኝ። ፈጠን ብዬ ወደሱ ደወልኩና ለምን ቤቱን እንደሚቀይር ቢጠይቀውም አንቺ ልትመጪ ስለሆነ ደህና ቤት ተከራይቼ ሊጠብቅሽ ነው ብዬ ነው ይላል። በዛ ላይ ያ ኮንዶሚኒየም ቤታችን ወደ 3000 ብር ስለተከራየ በዚህ ብር ደግሞ እኛም ወደ ሀያት አካባቢ ሌላ ኮንዶሚኒየም እንድንከራይ ፈልጌ ነው አለኝ። ቅር እያለኝ ቢሆንም በሐሳቡ ተስማማው። እንደው ወደ ሀያት መንደር አካባቢ ኮንዶሚኒየሞች ተከራይቶ መኖር ጀመሩ። እንደጀመረ ነገረኝ። ባይገርማችሁ በህልሜ ዘውትር አልጋችን ተሰብሮ ያይ ነበር። ለከስ እኔ አመሻሽ አካባቢ ሁሌ ሲደውል የሚነግረኝ አብረው ያለችው ሴት እንዳትሰማበት በሚል ነው መሰለኝ። ወደ ውጭ እየወጣ ሲያናግረኝ እንደነበረ ከለፋለኝ። ባከራዎቼ ነበሩ የነገሩኝ። በዚህ መቼ ያበቃና አንድ ቀን እንዲት ጓደኛዬ ደወለችልኝና ምን ሆነችሁ ነው? ተጣልቻችሁ ነበር እንዴ? ባልሽ እኮ ቅዳሜ ለታ ድል በድል ሰርግ አገባ ብላ ነገረችኝ። አዲስ ከመጀመሯ ፍቅረኛዋ ጋር ተጋብቶ በጣም በሚገርመው እስከ ቅዳሜ ለታ ድረስ ሲደውልለት እንደሚያፈቅረኝና ከኔ ውጪ ሌላ ሴት ማየት በፍጹም እንደማያስብ ይነግረኝ ነበር። ታዲያ ስታስረዳኝ ስሜቴን መቆጣጠር ተሳነኝ። በአጋጣሚ ፎቅ ላይ ነበርኩና እራሴን ስቼ ተንከባልሌ ወደቅኩ። በዚህ በአካሌ ላይ ከፍተኛ ጉዳት ደርሶብኝ ስለነበረ በአሰሪዎቼ አማካኝነት ሆስፒታል ተኝቼ ለተወሰኑ ወራት ያህል ሕክምና ተደርጎልኝ አንዴ ፈጣሪ ፍቃድ ሕይወቴን ልታተርፍ ችሏል። ቀሌት ሳልል ነጭ ልቤን አንጥፌ ያገኘሁትን ገንዘብ ለሱ ልኬ ከዛሬ ነገ ለመሄድ ተዘጋጅቼ ነበርኩ። የነበርኩበት ሰው ባዶ አስቀረኝ። ስንት ያላመንኩት ህልሜ ከንቲቢያ ቀለቀለው።
ተስፋዬም አጨለመው። እናም አሁን ብታምኑም ባታምኑም በእጄ ላይ 5 ሳንቲም እንኳን የለኝም። እናቴና አባቴ በሕይወት የሉም፣ ነገር ግን 2 ወንድሞች አሉኝ። በደህና ጊዜ እነሱን እንኳን መርዳት ዘንግቼ ነበር። እድሜም እየሄደ ነው፣ ወደ 28 ዓመታት ሆኖኛል። ይህ ሰው በእድሜሄ በጊዜ በገንዘቤና በማንነቴ ላይ ተጫውቶብኝ ሄደ። በሀገር ውስጥም ይሁን ከሀገር ውጭ የምትኖሩ እህት ወንድሞቼ የማደርገው ጠፍቶኝ ሕይወቴን እንዴት ማስተካከል እንዳለብኝ ጨንቆኛል። እናም እባካችሁ ወገናዊ ሀሳባችሁን አካፍሉኝ። እስኪ ምን ትሉኛላችሁ? አካፍሉኝ ሀሳባችሁን። በዚህ ያቆማል ታሪኩ ማለት ነው። በዚህ ያቆማል። እውነት ማንባብም አልቻልኩም። በጣም እንባዬ ነው የመጣው። እውነት በስደት ላይ ተንገላታ፣ ያ ሁሉ ለፍታ፣ ያ ሁሉ ሰርታ መጨረሻ ላይ ሌላ ሚስት ሲያገባ በጣም በጣም ያናዳል። እውነት ማንበብ ራሱ እየጠፋኝ ነው። እና ሀሳባችሁን እስከ መጨረሻ ሰምታችሁ ታች አስቀምጡለት። በጣም ታሳዝናለች እውነት።